ዓለማችን ማምሻውን ትናንት እንዴት አመሸች እንዴት ላሳደረች የሚለውን ጉዳይ እንመለከታለን። እውነት ነው የተባባሰ የመጣው የዩክሬንና ሩሲያ ጦርነት የዓለም መገናኛ ብዙሃን የአይንና ጆሮ ማረፊያ ከሆነ ሰንበት በት ብሏል። ሌሊቱንም ቢሆን የወጡ መረጃዎች እዚህ ጋር የተገናኙ ናቸው። በተለይ ሁለቱን ሀገራት ለማደራደር ለማሸማገል የተሄዱ ርቀቶች 3-4 ጠረጴዛ ውይይቶች ተደርገው ነበረ። ረብ በሌለው ነገር ነው የተጠናቀቀው። የባለስምምነት ነው ባለመስማማት ነው የተጠናቀቀው። ዩክሬንን የኔቶ አባል ሀገር ለማድረግ አውሮፓውያን የሸረቡት ሴራ የጦርነቱ መነሻ እንደሆነ ይነገራል። ቮሎዲሚር ዘለንስኪ የሀገሪቱ ፕሬዚዳንት ይህን ጉዳይ ለጊዜው ለመተው ያሰቡ ይመስላሉ። ጭምጭምታዎች እየወጡ ያሉ በዚሁ ጉዳይ ነው። ከሩሲያ በኩልም የተሰሙ ሰፋፊ ጉዳዮች አሉ። አዎ፣ ሩሲያም ደግሞ እንግዲህ በበኩሏ ከአውሮፓውያኑና ከአሜሪካ የሚሰነዘሩባትን ማዕቀቦች፣ ጥቃቶች ለመመከት የራሷን እርምጃ እየወሰደች ነው የምትገኘው። በተለይም ደግሞ ማምሻውን እንደተሰማው ሩሲያ ከእንግዲህ በኋላ ወዳጄ አይደሉም ላለቻቸው ሀገራት ነዳጄን በሩብል ነው እንጂ በዶላር አልሸጥላችሁም ብላቸዋለች። በተለይም ደግሞ የአውሮፓ ሕብረት ለሆኑ ሀገራት ሩብልን ብቻ ይዛችሁ ካልመጣችሁ ነዳጄን አታገኙም የሚል ነገር ተናግራለች። ትናንትና ደግሞ ቀን ላይ ሲዘዋወር የነበረው አንዱ መረጃ ሩሲያ ለህልውና አደጋ ነው ያልኩት ነገር ከተከሰተ የኒውክሌር የጦር መሳሪያንም እጠቀማለሁ ማለቷ ተሰምቷል። አዎ፣ ይሄ ትንሽ ከረር እያለ ስለመምጣቱ የሚያሳይ ይመስላል። በዚሁ እንግዲህ የተወደዳችሁ በማህበራዊ ትስስር ገጾች ዋና ዋና ጉዳዮችን ቅኝት የምናደርግበት ርዕሰ ጉዳይ የምንሻገር ነው የሚሆነው። ባልደረባችን ዮኒ አስበድሉ እዚህ ስቱዲዮ ነው። ዮኒ፣ ጤና ይስጥልን ብለናል። ጤና ይስጥልን። ደህና ደራችሁ? አለን ይመስገን። እንጀምር። መልካም መረጃዎቹ እንግዲህ እናንተም ጀምራችሁ ታ ደግሞ ከሀገር ውስጥ ባገኘሁት መረጃ ቀጥላለሁ። እንግዲህ በትናንትናው ዕለት በስፋት ሲሰራጩ ከነበሩት የሀገር ውስጥ ጉዳዮች የመጀመሪያው የአቶ ተወልደ ከኢትዮጵያ አየር መንገድ ስራ አስፈጻሚ ኃላፊነታቸው መልቀቃቸውን በተመለከተ ነው። እንግዲህ መረጃው ቀደም ብሎ የወጣው በማህበራዊ ሚዲያ ነበረ እና እንግዲህ አቶ ተወልደ ገብረ ማርያም የኢትዮጵያ አየር መንገድ ስራ አስፈጻሚ ሆነው ላለፉት 10 ዓመታት በላይ ሲያገለግሉ ነበረ። በተቋሙ ደግሞ ለ37 ዓመታት ደግሞ በተቋሙ ውስጥ ሲሰሩ እንደነበረ ነው የተገለጸው። እና በዛ ስራቸውም እንግዲህ የኢትዮጵያ አየር መንገድ የኢትዮጵያ ብቻም ሳይሆንም የአፍሪካ ኩራትም ሆኖ በዓለም አደባባይ ሲከረከር ነበረና እንግዲህ እሳቸውም ይህንን ግዙፍ ተቋም በመምራት በተለይ ደግሞ ለውጦችን በማምጣት ስማቸው ይጠቀሳል። ከዚህም መካከል እንግዲህ በተለይ ባለፉት ዓመታት በተከሰተው የኮሮና ቫይረስ ስርጭት ምክንያት ብዙ የአቪዬሽን ድርጅቶች ችግር አጋጥሟቸው ነበረ። ሌሎቹም ወደ ኪሳራ ይገባሉ የሚል ስጋት ነበረ። እሳቸው ግን ክራይስ ማኔጅመንት ወይንም ደግሞ የቀውስ ጊዜ አመራር በሰጡት አመራር ተቋሙ ምንም እንኳን ችግር ቢያጋጥመውም ፈተናውን እንዲያልፍ አድርገዋል ተብሎ ስማቸው ይጠቀሳል። እና በተለይ ደግሞ እንግዲህ የበረራ ከዓለም ወደ ዓለም በረራ በቆመበት ጊዜ የሰዎች ዝውውር በቆመበት ጊዜ እሳቸው አየር መንገዱን የአውሮፕላኖች ወደ ካርጎ በመቀየር ወደ ጭነት በመቀየር ውጤታማ አድርገው ነበረ ተብሎ ስማቸው ይጠቀሳል። እና እንግዲህ እኚህ ሰው በአጋጠማቸው የጤና እክል ምክንያት ተቋሙን የመምራት ኃላፊነታቸውን ለመልቀቅ ጥያቄ ያቀረቡ የአየር መንገዱ ቦርድን በትናንትና ሁለት ጥያቄያቸውን ተቀብሎ ያው ከስራ እንዲሰናበቱ አድርጓል። ብዙ ሰዎችም ግብረ መልስ ሲሰጡበት የነበረው ጉዳይ ነው እና በተለይ እንደምታውቁት ግዙፉ አየር መንገዳችን ትኩረት ከሚስቡ የዓለም ተቋማት ውስጥ አንዱ ነው እና የእሳቸውም ዜና እንደዚህ ትኩረት ሊስብ የቻለው በተቋሙም በእሳቸውም ብቃት መሆኑ ነው። እንግዲህ በትናንትናው ዕለት ሲዘዋወር የነበረው የመጀመሪያው የአመራር ብስለትና ብቃታቸው አየር መንገዱ ባለው ሞገስና ክብር ልክ እንዲዘልቅ ያደረጉ ናቸው። የተለያዩ ዓለም አቀፍ ተቋማት ስካይ ትራክስን ጨምሮ የበረራ አቪዬሽን ኢንዱስትሪ ሽልማት የሚሰጡ ድርጅቶች ሽልማትም እንዲያገኝ ሰፊ ጥረት እና በተግባር የተገለጠ ሙያቸውንም ሲያጋሩ የነበሩ ናቸው። እንግዲህ ጤናቸው ተስተካክሎ ደግሞ ሀገርን በሌላ አይነት መንገድ
የሚረዱበት እና ሀገርን ህዝብንም የሚያሻግሩበት ይሆናል ብለን እናስባለን። ቀሪው ድሚያቸው ይሄን ነው የምንመኘው። አዎ እውነት ነው። እንግዲህ አሁን አንተ የምንጠቀስከው በተለይ የኢትዮጵያ አየር መንገድ ውጤታማ በመሆን በተደጋጋሚ በየአመቱ ሽልማት ሲያገኝ ነበርና ይሄም ደግሞ በሳቸው አመራር ነው ተብሎ ይጠቀሳል። ተቋሙ ራሱ ባለፉት አመታት በሳቸው አመራር 4 እጥፍ ያክል በተለያዩ ዘርፎች ማደጉ ነው የተነገረው። ይህም እንግዲህ የመጀመሪያው መረጃዬ ነው። በቀጣይ ደግሞ የምንመለከተው እንግዲህ በትናንትናው ዕለት የኢትዮጵያ መገናኛ ብዙሃን ባለስልጣን አንድ ደብዳቤ ለአንድ ጋዜጠኛ ጽፏል። ጋዜጠኛው እንግዲህ ቶም ጋርድነር የተባለ በዘ ኢኮኖሚስት የኢትዮጵያ ወኪል ሆኖ ሲሰራ የቆየ ነው። አሁንም እየሰራ የሚገኝ ነው ጋዜጠኛው። እንግዲህ ይሄ ጋዜጠኛ ባለፈው ሳምንት አንድ መረጃ አውጥቶ ነበረ። መረጃውም ደግሞ ያልተረጋገጠ ነው በሚል ነው ወደ ሶስተኛው እንዳሄድ ምናልባት መረጃ። ይህም ምንድን ነው ያለው? በትዊተር አካውንቱ ነው፣ በእርግጥ በግል አካውንቱ ነው መረጃውን ያወጣው። ጠቅላይ ሚኒስትር አብይ አህመድና የህወሓት መሪው ደብረጽዮን ገብረ ሚካኤል ለመጀመሪያ ጊዜ ቀጥታ ውይይት አድርገዋል ሲል ነው መረጃውን ያወጣው። ይህንኑ መረጃ ተከትሎ ብዙዎቹ የማህበራዊ ሚዲያ ተጠቃሚዎች መላምቶች ላይ የተመሰረቱ ዜናዎችን፣ ሀተታዎችን፣ ትንታኔዎችን ሲሰጡ ነበረና ይህም ደግሞ ሀገርን ወዳልተረጋጋ ከሚመሩ ነገሮች አንዱ ነው በሚል ነው እንግዲህ በትናንትናው ዕለት የኢትዮጵያ መገናኛ ብዙሃን ባለስልጣን ለጋዜጠኛው ማስጠንቀቂያ የጻፈው። ምክንያቱም ባልተረጋገጠና በማስረጃ ባልተደገፈ ጉዳይ በተለይ እንደዚህ አይነቱ ነገር አንገብጋቢ ከሚባሉ ሀገራዊ ጉዳይ አሁን ካለንበት ሁኔታ አንጻርና ይህንን ማሰራጨቱ አግባብ አይደለም። በተለይ ከሚመራው ወይም እሱ ካለበት ትልቅ የሚዲያ ተቋም ከሱ የማይጠበቅ የሙያ ስነ ምግባርን ያልጠበቀና ትኩረትን ችላ ያለ ጉዳይ ነው በሚል ነው ማስጠንቀቂያውን የሰጠው። እንግዲህ ይህ ማስጠንቀቂያ ለሌሎችም የሚዲያ ወኪሎች ወይም ለሌሎችም ጋዜጠኞች እንደ ማስተማሪያ ይሆናል ሲሉ ነው አብዛኞቹ አስተያየታቸውን የሰጡበትና ያልተረጋገጡ መረጃዎችን ማሰራጨት በእርግጥ የአሁኑ ጋዜጠኛው የተናገረው ብዙም ጉዳት ላይኖረው ይችላል፣ ግን ህዝብን ከህዝብ ሊያጋጩ የሚችሉ መረጃ ቢያወጣ ኖሮ ተቋሙ እሱ ያለበት ተቋም ካለው ስም አንጻር መረጃዎችን በዚህ አይነት ኃላፊነት በጎደለው መልኩ ማሰራጨት ትክክል አይደለም የሚለው ማስጠንቀቂያ የተሰጠው ለሌሎችም አስተማሪ ነው ይቀጥል የሚል አስተያየታቸውን የሰጡ ብዙዎች ናቸው። በቀጣይ የምንመለከተው ደግሞ ብዙ ጊዜ አፕሊኬሽኖች ወይም መተግበሪያዎችን ትጠቀማላችሁ ከጉግል አፕ አውርዳችሁ። አዎ እውነት ነው አይደል? ማለት እናቸው ይባላል የጉግል አፕ። ጉግል ፕሌይ ላይ ፕሌይ ስቶር ላይ ብዙ የምንፈልጋቸውን ነገሮችን እናወርድና እንጠቀምባቸዋለን። ለነዚህ የምናደርገው ጥንቃቄ ምን ያክል ነው የሚለው እንግዲህ አንድ መረጃ ወጥቷል። ይህም መረጃ ምንድን ነው? እነዚህ በትኩረት ሳናወርዳቸው በትኩረት ሳናያቸው የምናወርዳቸው እነዚህ መገልገያዎች፣ መተግበሪያዎች ወይም አፕሊኬሽኖች አደጋ ሊያደርሱ ይችላሉ የሚል ነው። በተለይ እንግዲህ አሁን ማህበራዊ ሚዲያውን ስንጠቀም በስፋት ኢትዮጵያ ውስጥ ፌስቡክን ነው የምንጠቀመው። አሁን ይሄኛው ክራፍትስ አርት በተባለ የፎቶሾፕ መተግበሪያ መገልገያ ላይ ሰዎች ያንን ነገር ሲያወርዱ ፌስቡክ አካውንታቸው ሀክ እንደሚደረግ እንደሚሰረቅ አንድ መረጃ ወጥቷል። እንግዲህ በተለይ ትልልቅ ተቋማት ውስጥ የሚሰሩ ሰዎች ጥንቃቄ ሊያደርጉ እንደሚገባ ነው ይሄ መረጃ የሚያመላክተው። ምናልባት እንዲህ አይነት የሞባይል አፕሊኬሽኖች ብዙዎቻችን ቅድምም እንዳነሳኸው ምንም አይነት ጥንቃቄ ሳናደርግ ነው የምናወርዳቸው። ቀጥታ ከጉግል አፕ ወይም ደግሞ ከአፕል ስቶር ላይ እናወርዳቸዋለን፣ እንጠቀማቸዋለን። እንዲህ አይነት ችግር ያመጣሉ ብሎ የሚያስብ ሰውም የለም። ምናልባት አሁን እየነገርከን ያለው መረጃ ደግሞ በደህንነትም ላይ በመረጃዎች ላይም ክፍተት የሚያመጣና ችግር የሚፈጥር እንደሆነ ነው። እውነት ነው። እንግዲህ ይሄኛው መረጃ የወጣበት ትልቁ ምክንያት ምንድን ነው? እኛ ለምንጠቀማቸው በተለይ ከጉግል አፕ የምናወርዳቸው መተግበሪያዎች ሁሉ ደህንነታቸው የተጠበቀ ነው ብለን እንዳናምን ጥንቃቄ እንድናደርግ ነው የመጀመሪያው መልእክት። ሌላው ደግሞ አንድ መተግበሪያ ስናወርድ ሰዎች ስለዛ መተግበሪያ ምን አይነት አስተያየት ሰጡ
ምን አይነት ነጥብ ሰጥቶት የሚለውን እንድናተኩር በተለይ ደግሞ የፌስቡክም ሆነ ሌላ የኢሜል አድራሻዎቻችንን ፓስወርድና ስማችንን የሚጠይቅ ከሆነ አለመጠቀም የሚለውን መረጃ ነው እንግዲህ አዎ ቴክኖሎጂ የዘመነ በመጣ ቁጥር ባለፈውም ታስታውስ ከሆነ እኔ ኬብል ራሱ ያልተረጋገጠ ኬብል በሞባይላችን አገናኝተን መረጃን ካንዶ ዳንዱ ትራንስፈር ለማድረግ ሲባል ኬብሉ ራሱ መንታፊ እንደሆነ እናወራበት ነበር ታስታውስ ከሆነ ሆነስ ነው እንግዲህ የዘመነ በመጣ ቁጥር ሊደረጉ የሚችሉ ጥንቃቄዎችን በዛው ልክ መደረግ ጥንቃቄው ላይ ነው እንግዲህ ማተኮር ያለብንና ይሄንን ለማመላከት ነው በመጨረሻ ምስቲ ስሜቷን በፒያኖ የምትገልጽ እንድመት እንመለከትና መረጃዎችን ያጠናቅቃለሁ። ድምጽ አይሰማም መሰለኝ እንጂ ይሰማል። Time for dinner? When is dinner time? It's not now. You have to wait, Pud. ያው እንግዲህ ለፍጥረት ዓለም ሁሉ ሙዚቃ ቅርብ እንደሆነ የሚያሳይ ነው። አሁንስ ነው እንግዲህ ይሄንን ክሊፕ ፖስት ያደረገችው ግለሰብ እቺ ድመት ሲርባት ራህቧን የምትገልጸው ይሄንን ፒያኖ በመንካት ነው በሚል ነውና አራት ሰዓት ደርሷል እንዴ ስትላት ያው የሚያወስትን መልሱን አረ አይደለም ይያሉ። እንግዲህ ድመትና ውሻ በተለይ ለሰው ልጆች በጣም ቅርብ ናቸው እና ይሄንን ደግሞ እንኳን የሰው ልጅ እንስሳም ራሱ ከሰው ጋር እንደዚህ ይኖራል የሚለው ለማመላከት ነው። በነገራችን ላይ አንድ ሃርቫርድ ዩኒቨርሲቲ ያወጣው ጥናት ውሻዎች ለሰው በጣም ቅርብ ናቸው ይታወቃልና ስለሰውም ያልማሉ ስላሳዳሪዎቻቸው መልካም ነገርን ያልማሉ የሚል መረጃ ወጥቷ። እንግዲህ አሳዳሪዎችን አስተሳሰብ ቢሆን ደጎስ ያለ ምግብ እንዲቀርብላት እድል የሚሰጥ ይመስላል በሙዚቃ ያስናል በሙዚቃ ሲሆን ሌላው ደግሞ ልምድንም ባህሪንም ማዳበር እንደሚችሉ እንስሳት የሚያሳይ ነገር አለው አይደለ? ሰዎች ብቻ ሳይሆኑ እንስሳት መማርን መልመድ እንደሚችሉ ሰው ይሆነው ባህሪውን ሳይቀር እንስሳት መልመድ ይችላል የሚለው ነው። አሁንስ ነው እንግዲህ መረጃዎች እነዚህ ናቸው። እናመሰግናለን። እኔ ልመድብህ እንግዲህ ዘና አድርገን እናልባት ማለዳ መልካም ቀን ይሁን መልካም ቀን።